ሰላም ጤና ይስጥልኝ ወደ ተመልካቾቼ እንዴት ናችሁ ሰላም ናችሁ ዛሬ ደግሞ አዲስ ርዕስ ይዤ መጥቻለሁ እንኳን ወደዚህ ዩቲዩብ በሰላም መጣችሁ ማስተዋወቅ ራስን በእንግሊዝኛ እንዴት ነው ለሰው ለሌላ ሰው ምናስተዋውቀው ራሳችንን የሚለውን ዛሬ ይዤላችሁ መጥቻለሁ ስለዚህ የዛሬ ርዕሳችን ይሄ ነው ማለት ነው እንዴት ነው ለሰዎች ራሳችንን ማንነታችንን ምንነታችንን ስለቤተሰባችን ስለራሳችን በእንግሊዝኛ ምናስተዋውቀው የሚለውን ከአማርኛ ትርጉም ጋር አድርጌ በልምምድ መልካም ጥቻለሁ ዛሬ እንድትከታተሉ እስከመጨረሻው ብዙ ነገር እንደምትማሩ አሳስባችኋለሁ ስለዚህ እንግሊዝኛ ያው መለማመድ ስለሆነ ዛሬ ብዙ ነገር እንለማመዳለን በያስባለሁ ስለዚህ ዛሬ ርዕሳችን ይሄ ነው እስከመጨረሻው ከነ ቪዲዮ ጋር ቆዩ ወይም በእንግሊዝኛ ደግሞ ይሄ ኢንትሮዲዩስ ራስን ማስተዋወቅ ወይም ደግሞ introducing ourselves እንለዋለን introducing ourselves ይሄ ማለት introducing ourselves ማለት ራስን ማስተዋወቅ ማለት ነው እንዴት ነው ራሳችንን እናስተዋውቀው ወደሚለው እንሄዳለን ከዛ በፊት ግን አንድ ማሳሰቢያ ያለችኝ ይሄ እየተማራችሁበት ያለችው ቻናል በጣም ጠቃሚ ቻናል ናት እንግሊሽ በአማርኛ ትላለች እንግሊዝኛን በአማርኛ አድርጌ አስተምራለሁ ንግግሮችን ነው በብዛት ማለማመደው ካሁን በኋላ ስለዚህ እቺን ቻናል ሰብስክራይብ እንድታደርጉ አሳስባችኋለሁ ከታች ያለችውን ቀይ ሰብስክራይብ የምትለዋን ጽሁፍ ክሊክ ታደርጋላችሁ ከሷን ፊት ለፊት ያለችው ደውል ምልክት አለች እሷም ላይ ክሊክ ታደርጋላችሁ ከዛ በኋላ ይሄ ለማድረግ ግን ወይ ኢሜይላችሁ ውስጥ መግባት አለባችሁ ሳይን ኢን ወይ ዩቲዩባችሁ ውስጥ ገብታችሁ ነው የምታደርጉት ሰብስክራይብ እንድታደርጉ አሳስባችኋለሁ ወደ ሌሰኑ ገባለሁ ማለት ነው ዛሬ ከዚህ እንጀምራለን መጀመሪያ ራሳችንን ኢንትሮዲዩስ ስናደርግ ለሰው ራሳችንን ስናስተዋውቅ ስማችንን ነው የምንነግረው ስለዚህ ስማችንን ምን ብለን ነው የምንነግረው my name is ከበደ ስማችንን ነው የምንነግረው my name is ከበደ ብለን ነው የምንነግረው ስሜ ከበደ ነው ማለት ነው ኦኬ my name is ከበደ ማለት ስሜ ከበደ ነው ስማችንን ከነገርን በኋላ ከየት እንደሆንን ወይም ደግሞ ሀገራችንን ወይም ዜግነታችንን እንነግራለን I am an Ethiopian እኔ ኢትዮጵያዊ ነኝ Okay, in Ethiopia, I am an Ethiopian. I am እዚች ጋር I apostrophe አድርጌ M ነው ያደረኩት I am ማለት short form ነው የተጠቀምኩት I am ማለት ነው I am ማለት ነው okay I am an Ethiopian ስንናገር I am an Ethiopian ነው የምንለው አሳጥረን conversation ሲሆን ማለት ነው I am an Ethiopian ነው የምንለው ስንናገር እኔ ኢትዮጵያዊ ነኝ ማለት ነው በመቀጠል I live in Canada. እኔ የምኖረው ካናዳ ነው I live in Canada. እኔ የምኖረው ካናዳ ነው በተቻለ መጠን ቀስ ለማለት እየሞከርኩ ነው እናንተ ደግሞ ደጋግማችሁ መስማት ትችላላችሁ እኔ ቪዲዮ የሚፈጥንባችሁ ከሆነ ማለት ነው I live in Canada. እኔ የምኖረው ካናዳ ነው የሚቀጥለው ደግሞ I am a pilot እኔ ፓይለት ነኝ I am a pilot እኔ ፓይለት ነኝ እዚህ ጋር I am የምትለውን አሳጥሬ I'm ብያለሁ I'm a pilot እኔ ፓይለት ነኝ I am ማለት ነው አጭር ፎርም ሲደረግ ነው I'm የሚሆነው ማለት ነው ስለዚህ I am a pilot ማለት እኔ ፓይለት ነኝ ማለት ነው ቀጥሎ I live with my wife and 3 children ከባለቤቴና 3 ልጆቼ ጋር ነው የምኖረው I live with my wife and 3 children ከባለቤቴና 3 ልጆቼ ጋር ነው የምኖረው ማለት ነው ትርጉሙ እናንተም በማለት ብትለማመዱ ደስ ይለኛል እያቆማችሁ I live with my wife and 3 children ከባለቤቴና 3 ልጆቼ ጋር ነው የምኖረው የሚቀጥለው ደግሞ My wife's name is Debritu.
My wife's name is ደብሪቱ። የባለቤቴ ስም ደብሪቱ ነው። My wife's name is ደብሪቱ። የባለቤቴ ስም ደብሪቱ ነው። ባለቤቱን ስም ለመናገር my wife's name is ደብሪቱ ይላል ማለት ነው። በመቀጠል ደግሞ she is an accountant የሚላል። she is የሚለውን አሁን እዚህ ጋር በኮንትራክሽን የተጠቀምኩት አሳጥሬ she is ብዬ is የሚለውን ከሺ ጋር አገናኝቼው አንድ አድርጌዋለሁ። she is an accountant። እሷ አካውንታንት ነች። ማን ማለት ነው? ደብሪቱ ወይም የሱ ባለቤት። ምክንያቱም ደብሪቱ እያልን መናገር የለብንም። ሺ የሚለውን በደብሪቱ ቦታ ተክተን she is an accountant። እሷም አካውንታንት ነች። ስራዋ አካውንቲንግ ነው ማለት አካውንታንት ናት። በመቀጠል she works in the Swiss bank። she works in the Swiss bank የምትሰራው እሷ የሥራ ቦታዋን ለመንገር ነው። አሁን ስዊስ ባንክ ውስጥ ነው የምትሰራው ወይም ደግሞ ስዊስ ባንክ ነው የምትሰራው። አካውንታንት ናት ብሏል። የት ነው የምትሰራው ለሚለው ደግሞ ዝርዝር እየሰጠ ነው። she works in the Swiss bank። ስዊስ ባንክ ውስጥ ነው የምትሰራው ብሎ ይሰጣል ማለት ነው። she likes swimming። she likes swimming እሷ ዋና ትወዳለች። ባለቤቱ ናት። አሁንም ሺ ብሎ የጠራው ደብሪቱን ማለት ነው። she likes swimming። she likes swimming እሷ ዋና ትወዳለች። የምትወደው ዋና ነው ማለት ነው እሷ። ከዛ ደግሞ two of my children like watching TV shows። two of my children like watching TV shows። ሁለቱ ልጆቼ ቲቪ ሾው ማየት ይወዳሉ። እዚህ ጋር two of my children like ነው መሆን ያለበት። ኤስ ጨምሬበታለሁ በስተት። ስለዚህ ኤስ መውጣት አለባት እቺኛ። ምክንያቱም እዚህ ጋር አሁን ሳብጀክት ቨርብ አግሪመንት የሚባል ነገር አለ። two of ስላልኩ my children two ሁለት ናቸው፣ በዛ ላይ children ናቸው። ስለዚህ ቨርቡ like ብቻ ነው መሆን ያለበት። two of my children like watching TV shows። ሁለቱ ልጆቼ ቲቪ ሾው ማየት ይወዳሉ። the other one likes playing basketball። the other one likes playing basketball። ሌላኛው ልጅ ደግሞ ባስኬትቦል መጫወት ይወዳል ማለት ነው። ሁለቱ ቲቪ ሾው ማየት ይወዳሉ ብለናል። አንዱ ግን ባስኬትቦል መጫወት ይወዳል። the other one likes playing basketball። the other one likes playing basketball። አሁን እዚህ ጋር likes ነው የሚሆነው። ለምን? አንድ ስለሆነ። ኦኬ the other one ብቻኛ አንድ ስለሆነ ቨርቡ ኤስ ይወስዳል። the other one likes playing basketball። ሌላኛው ልጅ ግን ባስኬትቦል መጫወት ይወዳል የሚለው ይሆናል ማለት ነው። የሚቀጥለው ደግሞ my children are clever students። my children are clever students። ልጆቼ ጎበዝ ተማሪዎች ናቸው። ልጆቼ ጎበዝ ተማሪዎች ናቸው። my children are clever students። ልጆቼ ጎበዝ ተማሪዎች ናቸው ማለት ነው። ቀጥሎ ስለ ልጆቹም ጨምሮ ሲናገር they are top ranking students። they are top ranking students። they are top ranking students። ደረጃ የሚወጡ ተማሪዎች ናቸው። top ranking students ከፍተኛ ደረጃ የሚወጡ ልጆች ናቸው ማለት ነው። የሱ ልጆች 1 እስከ 5 ወይ ከ1 እስከ 10 የሚወጡ top ranking students ሊባሉ ይችላሉ ማለት ነው። ስለዚህ they are top ranking students ልጆቹን ነው they ያለው children። ኦኬ children የሚሉትን ደግሞ they በሚለው ተካ ነው። ሁሉም children አንልም ማለት ነው። በፕሮናውን እንተካለን። they በሚለው children የሚለውን ተካን። they are top ranking students ብለን አስቀመጥ ነው ማለት ነው።
ዛሬ ይሄን ነበር ያዘጋጀውላችሁ ይሄን ደግማችሁ ፕሊስ መለማመድ አለባችሁ እንግሊዝኛ is መለማመድ ነው ኦኬ practice language master የምታረጉት practice በማድረግ ነውና so thank you for watching subscribe ማድረግ እንዳትረሱ እንደገና ያላረጋችሁ ከስር ማድረግ አለባችሁ በጣም ለናንተ ይጠቅማችኋል የኔ ቪዲዮ ብያስባለሁ ሌሎችንም ብዙ ቪዲዮዎችን አዘጋጃለሁ እያንዳንዱን መማር አለባችሁ ይጠቅማችኋል ቋንቋ መማርና አመሰግናለሁ በሌላ ቪዲዮ እስክንገናኝ ደህና ቆዩ